ለእናንተና ደግሞ የእናንተ ለሆኑ ሁሉ ሰላም እንዲሆን ጤና እንዲሆን ደስታ እንዲሆን እንመኛለን። ጤና ይስጥልን። እንዴት ከርማችኋል? እንዴት አርፍዳችኋል? የተከበራችሁ ቤተሰቦቻችን ፋና ቀለማት እንዳስለመድናችሁ በየሳምንቱ በቀጥታ ስርጭት ቤታችሁን መጣለን። ከረፋር ተነስተን ወደ ከሰዓቱ በተለያዩ ጉዳዮች ደስ ይያለን። በርጋታ ቀናችንን አብረን እናሳልፋለን። በሚገባ ናትናኤል ሲሳይ መሐሌት ከበደና አኒ ሳሙራይ ተወለ ከእናንተ ጋራ በጣም ቆንጆ ቀን ልናሳልፍ ዝግጅታችንን እንደተመለከታችሁ ታጠናቀን ተቀምጠናል። ከኛ ጋራ ቆይታ ሲያደርጉ ደግሞ በርካታ ነገሮችን ከኛ ሐሳብ ጋር ያነሳን ይመለከታሉ። አብሮነትና ቀናችሁን እንድታወሱን በትህትና እንጠይቃለን። በሙዚቃ እንጀምርና ቀናችንን ጀምራለን ማለት ነው። ቆንጆ ቆይታ እንደምናደርግ ተስፋ እናደርጋለን። አብራችሁን ሁኑ። እሺ ፋና ቀለማት በቀጥታ ስርጭት ሁልጊዜ አይደለም እንደምንለው ህይወት ባለው በብዙ መንገድ ከእናንተ ጋር እናሳልፋለን። በዚህ በጣም ነው ደስ የሚለን። ዛሬም እንግዲህ እስከ 9 ሰዓት ስንቆይ ሳምንቱን እናንተን ያሳብን ስለ ክብራችሁ፣ ስለ አይናችሁ፣ ስለ ጆሮአችሁ፣ ስለ ጊዜያችሁም ጭምር ያሰናዳናቸውን ጉዳዮች አብረን እንዘልቃለን። ከሳምሪ ከናትናኤል እንደዚሁም ማህሌት ምን ብናወራ በጣም ደስ ይለናል። ምንድነው ከተመልካቾቻችን ጋር ብንቆይበት ደስ የሚሉን ጉዳዮች ማለት ምንፈልጋቸው ነገሮች ብለን ስናወራ ነበር ሳምንቱንና አንዱ ልናነሳላችሁ ምን ወደው ጉዳይ ደግሞ እድል ካገኘንና ከሆነልን እናንተም ብታስቡት በጣም ደስ የሚለን ነገር በብዙ መንገድ አንዳንድ ነገሮቻችንን ይነካሉ። ይሄ በብዙ ይገለጻል። ፊልም አለ፣ ሙዚቃ አለ፣ ቲያትር አለ፣ ሰው አለ፣ ጊዜና ሁኔታ እነዚህ ሁሉ ነገሮች አሉ። የኛ የሶስታችንን ካወራን በኋላ ለምን አንነግራችሁም? በተለያዩ ጊዜያቶች የተወሰነ የህይወታችንን አካል ስሜታችንን አስተሳሰባችንን የነኩ ጉዳዮች የሚለውን አሰናርተን ዛሬ ይዘን መተናል። ሌሎች ሐሳቦችም አሉ። ቀደም ሲል አልኳችሁ ጉዳይ ግን ከሳምሪ እንጀምራለን። አመሰግናለሁ ማሂ ድምጽ ስለሰጠኝ። ጀምራለሁ። በመጀመሪያ ቀድመን ይሄንን ጉዳይ እንዳልነው አውርተንበታልና ስናወራው በጣም ደስ የሚል ስሜት ነበረው። ህይወታችን ላይ በርካታ ነገሮች ይፈጠራሉ ይሆናሉ። በዛ ሂደት ውስጥ ምናነሳቸው ከተመልካቾቻችን ጋር ግን በጋራ ብናወራበት ያግባባናል ያልናቸውን የመረጥናቸውን ለኛ የቀረቡ እኔ ለኔ የቀረበኝን ለመንገር እንግዲህ ዝግጅቴን ጨርሻለሁ ላላ አንዳንድ ነገሮቻችንን የነኩ ነው አይደል ያልሽው። እኔ ህይወቴ ላይ ሁልጊዜ ሳስብ አዛሪ ድረስ እንደ አዲስ ስሜት የሚሰጠኝ የቪክተር ዩጎ መጽሐፍ ለሚዘራብል ወይም ደግሞ ምንዱበን ወደኛ መጥቷል መከረኞቹን በሚል ተተርጉሟል። እኔ በርግጥ ያነበብኩትኝ የዮሐንስ ተክለ ጻድቅ የተረጎመውን ምንዱበን ነውና ሁልጊዜ ስለ ዓለም ኢፍትሃዊነት ሳስብ ዛሬ ድረስ የሚንጸባረቁ ነገሮችን ቀድሞ 18ኛው ክፍለ ዘመን ላይ የሆነን ሁነት ያው ፊክሽን ነው ሁነተኛ ታሪክ አይደለም ግን ወቅቱ ላይ የነበረው የፈረንሳይ ጦርነት አለ ዓለምን ብዙ ያስጨነቋት ነገሮች ነበሩ። በዛ መሃል ግን የአንድ ሰው ህይወት በዳቦ መስረቅ ያው ጥርጣሬ ነው ዳቦ ሊሰርቅ ነበር ለወንድሙ ልጅ ነው ለህቱ ልጅና በዛሽ መነሻነት በጣም የድሚውን ረጅሙ ክፍል እስር ቤት እንዲያሳልፍ የተፈረደበት ሰው ከዛ ደግ ሆነ ህይወት ሲሞላለት ቀንጥሩ ሲሆንለት ደግሞ ባስደናቂ ሁኔታ ሌላ ኮዜት የተባለች ታዳጊን ህይወት የቀየረ አይነት ሰው ነውና ማስበውም ማደንቆም ካራክተሩን አይደለም የጻፈውን ሰው በጣም ያስደምመኛል። እና ሁልጊዜ ስለሱ መጻፍ ሳስብ ሰዎች ጥሩ መሆን ግዴታቸው አይደለም መጥፎ መሆን ግን አይጠበቅባቸውም። አንዳንድ ነገሮች መታለፍ ይችላሉ፣ አንዳንድ ነገሮች መተው ይችላሉ። አንዳንድ ሰዎች ድንገት የሚያደርጓቸው ነገሮች የሰዎችን ህይወት እስከመጨረሻ ወይ ያበላሻሉ ወይም ያስተካክላሉና ኢፍትሃዊ በሆነች ዓለም ውስጥ የኖርን እንደዚህ ኢፍትሃዊ የሆነ ነገር ማግኘት ትልቅ መታደል ነው ብዬ እንዳስብ ያደርገኛል። ስለዚህ በዚህ መጽሐፍ ውስጥ ይሄ ቀላል የሚባል ሐሳብ አይደለም አይደል? ወንድሜ ናቲ ምንድነው የነካ? ምንድነው አይምሮ ወኔ ሐሳብ ወኔ የነካ? ይሄ ሁሌ አዲስ ነው አይደል? ነገ አዲስ ነው ሁሌና ብዙ ነገሮች ይነኩሻል። አጋጣሚዎች ይለያዩ እንጂ ህይወት ስለማያቆም በራሱ ማለት ነው። የሆነች ጊዜ ላይ ትንሽ ሰውነቴም የተለጠጠ ሲሄድ ለምን ዱብ ዱብ አላረግም ምናምን አይደለም አልኩና ጧጧት መነሳት ጀመርኩና አብረውኝ የሚሮጡት ጓደኞቼ ዲዘልቁ አልቻሉም ከኔ ጋር። ከዛ አይ በቃ ብቻዬንም ቢሆን ይሄን ነገር ማድረግ አለብኝ አልኩኝና በተደጋጋሚ ማድረግ ጀመርኩ። አሰልቺ ነው ትንሽ ሰፈራችንም ስለሚድቅ ስሮጥ ማም እና አንድ ተለቅ ያለ ኤርፎን ገዛው ሜሞሪ ካርድ ገዛውኝና ሙዚቃዎች አወረድኩኝ። ዝም ብዬ እስቲ የኢዮ መኮንን ሙዚቃ አላወርድ አልኩና በቅርብ የሆነ ሁነት ነው መነግራችሁ 1999 ላይ ከኤልያስ መልከ የመጀመሪያ አልበሙ ነው ኤልያስ መልከ የሰራለትን አልበም አውርጄ መሮጥ ጀመርኩኝ። በጣም ድንቅ ሐሳቦች አሉ እዛ ውስጥ። ከዛ ውስጥ ሙዚቃዎቹን ሰማዋቸው
የሰማዋቸው ሁሌ አዲስ ናቸው ማለት ከዚህ በፊት ሰምቻቸዋለሁ አሁን የማዳመጥ እድል አገኘው ሳዳመጣቸው እጅግ በጣም ውብ ሆኑ ከዛ ደግሞ ሰዎች በጣም ትልቅ ፍጥሮና ለእልና ያላቸው የሰውን ልክ የሚያሳይ አንዳንድ ሙዚቃ ውስጥ ስሰሚው የሰውን ክብር የሚያሳይ የሰውን አቅም የሚያሳይ የሰውን ነገና በመውደቅ መነሳት ውስጥ ደግሞ ያለን ከፍታ የሚያሳይ ስራዎች አሉ። በጣም ድንቅ አርጎ ደግሞ የመከመን ተጫውቷቸዋል። ዛሬም ነገም የሚገርምሽ ቢያንስ ወደ 2 ወር 3 ወር ያን ነገር አረኩት። 3 ወር ሙሉ እሱን ሙዚቃ ብቻ ነው የሰማሁት። ሐሳቡ በጣም ከፍ ያሉ ናቸው። ስክሪን ላይ እንደምታዩ አንዳንድ ሀረጎቹ በጣም ከፍ ያሉ ሐሳቦች ትንሽ የሚመስሉ ግን ከፍ ያሉ ሐሳቦች ለምሳሌ ጥፋትን ሲገልጽ ጥፋተኛ ነኝ ግን አንቺ ማጥፍተሻል ይልሻል። ፍታው ያደርጓል። እኛ ግን ከዛ እንነሳም ሰዎች ጥፋተኛ ነህ ወይ ነሽ ብለን ነው የምንነሳውና ጥፋተኛ ነኝ ግን አንቺ ማጥፍተሻል ግን አልተቀጣንም እንደዚህ አይነት ነው። ተበደዩሽ ነን አይደል? እኛ ሳይድ ሲሆን ሁሉ እንደተበደልንና ፍታው ያድርጎ የሰጠን ይሄስ ይመስለኛል። አዎ እና በጣም ገረመኝ አዳመጥኳቸው ሰማዋቸው የህይወት አንድ ሌላ ተጨማሪ ነገር አገኘውባቸው እና በየለተለት ህይወትሽ ውስጥ የምታዳምጪ ወይ ደግሞ ለማገናዘብ ጊዜ ካገኘሽ ሁሉም ነገር ያስተምራሉ የማይጨምሩብሽ ነገር የለምና በዚህ 3 2 ወር ውስጥ ከነኩኝ ነገሮች አንዱ ኤልያስ መልካና እዩ መኮንን እንደዘፈኑ አንቺኙ ምን በኋላ አቅፍሻለሁ አንተኛው ከዛ ስለዚህ ማብራሪያ ሰው ነገር ጥሩ ከነሷል አይጥሩ ያለው ደግሞ እኔ ልንገር እስቲ ወዳጅ አይደለም እኔ ስነግራችሁ ከ 6 ወር እንደዚህ በፊት ይመስለኛልና አንድ ወዳጅ አንድ ፊልም እንዳይጋበዘኝ የቆየ ፊልም ነው ተወጃለሽ ግዴለሽም እየዋለኝ አየሁት ላይፍ ኢዝ ቢዩቲፉል የሚል ፊልም ነው የቆየ ፊልም ነው 1997 ላይ ለይታ ይበቃ ፊልም ነውና እንዴት አድርጎ ብዙ ነገር ደግሜ ደጋግሜ እንዳስፍ እንዴት አድርጎ ህይወቴ ውስጥ ከባድ ናቸው ይሄን ነገርማ እንዴት ነው ማልፈው ብዬ ያልኳቸው ነገሮች ዳግም እንዳይ እድል የሰጠኝ ፊልም ነው ይሄ ሰው ወደ ጀርመን ናዚ ባዝ ወደ አዘጋጀው ማጎሪያና ደግሞ የተለያዩ በጣም አሰቃቂ ነገሮች ወደሚደረጉበት ካምፕ የሚሄድ የአይሁድ የዘር ግንድ ያለው ሰው ነውና ከቤተሰቡ ከልጆቹ ጋር ነው የሚሄደው ማህል ላይ ከሚስቱ ጋር ይለያያሉ ልጁን ብቻ ይዞ ወደዛ ካምፕ ይሄዳልና በጣም አሰቃቂ ለአይን ለጆሮ የሚከብድ አይነት ቀን ነው የሚያሳልፈው ግን ልጁ ወደ ሞት እየሄደ እንዳልሆነ ልጁ በህይወት በጣም አስከፊ ነገሮች ውስጥ ሆኖም ቢሆን ግን ደግሞ ያንን አስከፊ ነገር እንዳያቅ እንዳይገባው እንዳይረዳ ያደርግ የነበረበት መልካምነትና መንገዱ እጅግ ይገርመኛል። ይሄንን ሊገደል እየሄደ እያለ እንኳን ልጁ እንዲያቃል አደረገምና ምናልባት ሁሉም በየልኩ መከራ አለው ሁሉም በየልኩ ሀዘን አለው ግን ነገሩን የምናይበት ደግሞ ወደ ሌሎች የምናሻግርበት እነዚህ ነገሮች በጣም ትልቅ ጉልበት እንዳላቸው እንድረዳ አደረገኝና በጣም ወደድኩት ሁለት ሶስቴ እንደውም ደጋግሜ አይቼዋለሁ ለብዙ ሰዎችም መጋብዘው ፊልም ነውና ራሱም እኮ ደስ ይላል ላይፍ ኢዝ ቢዩቲፉል በጣም ወደው ደስ ይላል አዎ እና ክረምት ነው አዎ እንግዲህ እረፍት አንዳንድ ሰው ክረምት ሲመጣ ያመት ፍቃድ ይወጣል ቤቴ ከልጆቼ ጋር ርፍላለሁ ብሎ ስለዚህ የሳምሪን መንዱባንም ከወደዳችሁት የናቲን ሙዚቃም ድጋሚ መስማት ከፈለጋችሁ የኔን ላይፍ ኢዝ ቢዩቲፉል የሚለውን ፊልምም ማየት ከወደዳችሁ በአንዳንድ ነገሮች በእነዚህ ምክንያት እንደተነካን ልንነግራችሁ ይሄንን ሁሉ ያወራነው የቀረቡን ነገሮች በተፈጥሯችን ደስ ይሉናል ባንድም ሆነ በሌላ እነዚህ ጉዳዮች እኛን ይነኩናል የኖርን አይደለ በተለያየ መንገድ ራሳችንን እናገኝበታለን እናንተም ደግሞ የመረጣችሁት ካለ እስቲ እዚህ ጉዳይ ላይ አውሩበት ብላችሁ 8222 ላይ ላክ አድርጉልን እናነሳዋለን እንደዚህ እንጫወትበታለን ሳምንታችሁ እንዴት ነበር ሳምንታችን በጣም ቆንጆ ነበር በስራ አንዳንድ ነገሮች ማሳለፍ ከቤተሰብ ጋር ታክሲ በመጋፋት እሱ ምን አዲስ ነገር ሆኖ ነው እንደ አዲስ ነገር ምታወራብን አሁን እንዳላሰለቻቸው እንጂ እንኩትም አንድ ነገር አለ ለማንኛውም ጥሩ ነው መልካም ሳምንት አሳልፍ ያለው በዚህ ሰዓት በፋና ቀለማት ምንድነው እናደርገው ናት በዚህ ሰዓት በፋና ቀለማት ሳምንቱ እንዴት አለፈ እናስገድበት ሰዓታችን ላይ ደርሷል ኪነ ጥበብና ማህበራዊ ሁነቶችን አቀናጅ ታርክሞ አለኝ ታለገሰ እየጠበቀች ነው እስቲ ወደዛ እንሂድ እናንተ ግን በ8222 ታሳባችሁን አካፍሉን ቆይታችሁ ከኛ ጋር እንዲሁን ደግሞ አክብሮ ግብዣችን ነው እናመሰግናለን ሰላም ጤና ይስጥልን ተመልካቾቻችን እንደምን አርፍዳችኋል ፋና ቀለማት ሳምንታዊ ማህበራዊና ኪነ ጥበባዊ ጉዳዮችን መርጦ ወደ እናንተ የምናደርስበት ሰዓት ላይ ነው የምንገኘው የሚቀጥሉትን ጥቂት ደቂቃዎች እነዚህ መረጃዎች ወደ እናንተ ያደረስኩኝ አለኝ ተለገሰ አብራችሁ ቆያለሁኝ
ባሳለፍነው ሳምንት ፋናል አምሮት ምዕራፍ 14 የድምጻውያን ባለተሰጥኦ ውድድር በአማረና በደመቀ ሁኔታ መጀመሩ ይታወሳል። በትላንትናው ዕለት ደግሞ በመደብ 2 የተመደቡ 6 ድምጻውያን ስራዎቻቸውን አቅርበው 5ቱ ለቀጣዩ ዙር ማለፍ ችለዋል። ቦታው ላይ ተገኝቼ ድባቡ ምን ይመስላል የሚለውን ለመቃኘት ሞክሬያለሁ። ተከታትለን እንመለስ። በፍቅር ሀባብለ አለሁልሽ ብለ ፍቲ ተነጥፈ ናይ ብለ ናይ ብለ ቀልቤን አስኮብለ ቤት አገኘው ልስል ተመልሰ ቅርተ ስደተኛ አርከው ልቤን ስደተኛ በጣም ደስ ይል ነበር ቆንጆ ነበር ጥሩ ጥሩ ነገሮችን ተመረደበታል ከዚህ በፊት አንተ እኔ በመሰለኝ ነበር የምሰራው ከዚህ በኋላ ግን ያው እኔ ማላቃቸው ያልታዩኝ ስተቶችን አርሜ እንድመጣ ብዙ ነገሮችን ተመረያለሁ ትንሽ የመጨረሻው ምርጫዬ ሙዚቃ ላይ እሱ ላይ እንድጠነቀቅ ተነግሮኛል ያው ሙዚቃ ምርጫ ላይ በደንብ ተጠንቀቄ ከዚህ በኋላ ለመምጣት ሞክራለሁ ball on fire and not one my what doing him abat wal yauna ifelgo wendwa senya korfenyal ene gin beswa des ilenyal konjo neber fetany min yo toladarochin qellem bal toladar yellem yo fetany neber kid egziaber imesken ngidi pas argenal yo ngidi inde dagnoch inde setton astayet yetshala sira ngidi zan yotalem bi yasabal turu turu astayet setonal migenebar min yasadegan neger sone setton እንግዲህ ስናሻሽለን በቀጠረም ይችላል ግን መጣለም ያሰባለሁ እንቅልፋያሽ ፍራሽ ለማኔ አንቺን ሳያገኝ አያርፍም ጎኔ እናቴ ስትወልደኝ መጫማ ከረችኝ የፊት ጉደት ታነ ደግማ ማለችኝ በመት መጣባ አምዬ ስትወልደኝ ማስተማራ ኖሮ አለ ኖሮ እንደምጨንቀኝ ያስፈራ ነበር እንደመጀመሪያ ከዛ ደግሞ የሙዚቃ ምርጫ ኒም ጋር ትንሽ ልካል ነበርምና ሱስ ነው እንጂ አሪፍ ነበር ትልቅ ነገር ነው ያገኘው አንደኛ ለራሳችን የሚሆነው ነገር መጀመሪያ ማወቅ አለብን ምርጫ የሚባለው ነገር ትልቅ ነጥብ የሚያስቀንስም ያሰጥም ሱስ ስለሆነና እሱን አግኝቻለሁና ጥሩ ጥሩ አስተያየት ተሰጥቶኛል ያው ለማስተካከል ሞክራለሁ ከዚህኛው ትምርቶ ስጪ የተሻለ ምርጫ መርጪ የተሻለ ነገር እናሳያለሁ ብዬ አስባለሁ አፈረች ጀምበራም ምን አፈረች አፈረች አይነሽን ያየች ያየች ተመኘች ደጄ ተቀምጣ አንቺ ዘተመጪ ትሞገሺ በት ያየች ተመኘች ደጄ ተቀምጣ አንቺ ዘተመጪ ትሞገሺ በት ባንተ ለዛ ሁሉ ያድራሉ ሲያልሙ Zambaba marne Awo ye Zambaba marne Nigoch yekasabu Ay zari udidder desil neber stage lay limmid lay inde sarrano al sarrano farat neber stage yemejemera stage naw mnamun gin tru neger sartana desil neber ane malaqacho ni ga maytayun yeneberu negeroch kadanyoch betam takami yunu stage semchallo kagwadenyoch ni ga yelulutun negeroch share argiyallo mnamun ለቀጣይ ስመጣ ዳኞች የነገሩኝን አስተያየቶች አስተካክዬ በተለይ ቅርጹ ለየት ባለ መልኩ ጥሩ ስራ ይዤ እመጣለሁ ብዬ ተስፋ አደርጋለሁ። ዝምታ ለምዶብኝ ኦ ነበር ትንሽ አስጨናቂ ነበር ተወዳዳሪዎችም ይዘውት የመጡ ዘፈን አሪፍ ነበርና በትንሽ አስጨናቂ ነበር ግን አሪፍ ነበር በጣም ብዙ ነገር አስተምሮኝ ብዙ ነገር ቀጣይ ላይ ይዘው ምን መጣውን ነገር በጣም እናስብ ያረጉኝ ይመስለኛል ከሚሰጧቸው ኮሜንቶች ምናምን እናሱ ነገር አግኝቼበታለሁ ነው ለቀጣይ እንግዲህ ከሙዚቃ ምርጫም እንደገና ደግሞ ዳኞች ብዙ የሰጡን ኮሜንቶች አሉና እነሱንም ከማስተካከል አንፃር
ጥሩ ነገር ይዤ ለመምጣት ሞክራለሁ። ትናንትና ማታ በደጅሻልፌ ገረመኝ እኔን ገረመኝ አመመኝ ምነው ባልሰማዋልኩ ባልነገሩኝ ወይ ካንቺ ጋር ፍቅር ባልጀመርኩኝ። ቆንጆ ነበረ፣ አሪፍ ነበረ። የአንዳንድ ችግሮች ቢኖሩትም ቆንጆ ነበር። አሪፍ አሪፍ ነገሮች አግኝቼበታለሁ። እኔ ጋ የሌለውን ነገር ሌሎች ጓደኞች ጋር አግኝቼበታለሁ። ዳኞቹ ጋር ብዙ ነገር አግኝቼበታለሁ። እንዳጠቃላይ አሪፍ ነበር። ከራሴ ስህተት ስለሆነ እንትን ያልኩ አሪፍ ነበር። እንግዲህ ከእግዚአብሔር ጋር ያው አሻሽሎ መገኘት ይመስለኛል። አንዳንዴ ውድቀትን አምኖ መቀበል ራሱ ውድቀት ነው እና ያው በሆነ በደራ ነገር ሳይሆን ስህተቶችን አስተካክዬ መወዳደር ይመስለኛል። ማቆም አይመስለኝም ውድድር። ከስህተቴ ተምሬ የምመጣ ይመስለኛል። አረ መላምቱ ዘመዶ ወዳጆቼ አይናፋሩኛል። በዚህ ሳምንት ከሰማናቸው ወደ አስደሳቹ ዜና ስናልፍ ደግሞ ወደ አሜሪካ ተጉዘን ኤሚ አዋርድን እናገኛለን። ትውልደ ኢትዮጵያዊቷ ደራሲና ፕሮዲውሰር ምርጫዬ ሳህሉ ራሽ ኤሚ አዋርድን ማሸነፍ ችላለች። ኤሚ አዋርድ እንግዲህ በአሜሪካ ውስጥ በየአመቱ በቴሌቪዥን ስራ ላይ ከፍተኛ ስኬትን ላስገኙ ባለሙያዎች ከሚሸልሙ ድርጅቶች መካከል አንዱና ትልቁ ነው። ምርጫዬ ሳህሉ ራሽ የአፍሪካን ማህበረሰብ በልዩነት ውስጥ ያለውን ትስስር አጉልቶ የሚያሳይ ድንቅ ዶክመንተሪ አዘጋጅታ በማቅረቧ ነው ለሽልማቱ የተመረጠችው። ለምርጫዬ ስኬት ባለቤቷ ኤሪክ ራሽ እና እናቷ ህሊና መኮንን ወሳኝ እንደነበሩ ተመልክቷል። ምርጫዬ ሳህሉ ራሽ ሜሪላንድ ውስጥ በአስደናቂ ውጤቷና ለሙያዋ ባላት ቁርጠኝነት በማህበረሰቡ ዘንድ ታዋቂ ሆናለች። ለኢትዮጵያ ማህበረሰብም ተሟጋች በመሆን የምትታወቅ እንስት ነች። ሁለተኛው ዙር የሐጫሉ አዋርድ ሌላኛው የዚህ ሳምንት ጉዳያችን ነው። ባሳለፍነው አመት በ10 ዙሮች ይካሄድ የነበረው ይህ አዋርድ ዘንድሮ ደግሞ ሁለት አዳዲስ ዘርፎችን ጨምሮ ነው ለመካሄድ የቻለው። ውድድሩ በአፋን ኦሮሞ ሙዚቀኞች ላይ ትኩረት ያደረገ ሲሆን የአመቱ ምርጥ አልበም፣ ዘፈን፣ አቀናባሪ፣ ባህላዊ ዘፈን፣ አዲስ ወንድ ድምጻዊ፣ አዲስ ሴት ድምጻዊት፣ የሙዚቃ ቪዲዮ ክሊፕ፣ የሙዚቃ ቪዲዮ ኤዲተር እና ባህላዊ ኮሪዮግራፈር የተካተቱበት ናቸው። የህይወት ዘመን ተሸላሚ አርቲስት አቡበከር ሙሳ ሆኖ ተመርጧል። ውድድሩ የአርቲስት አጫሉን ሁንዴሳ ህልምና አላማ ለማሳካት ያለመ እንደሆነም ነው የተገለጸው። እነዚህ ነገሮች መጀመራቸው ጥቅሙ ምንድነው? ለአርቲስቱ ሞር ኮምፒቲሽን ውስጥ ይገባል። ነገ ከነገ ወዲያ ይሄን አዋርድ ለማሸነፍ ሁሉም ኳሊቲ የሆነ ስራ መስራት ይጀምራል። ይሄንን ክብር ከወሰድን በአጫሉ መንገድ ከተጓዝን ሙያችንን የተሻለ ታማኝ፣ የተሻለ ቆራጥ ልናደርገው እንችላለን ማለት ነው። የኪነ ጥበብ ባለሙያው ለሙያው በታመነ ቆራጥ በሆነ ለአቋሙ በጸና ቁጥር ሀገርን ማጽናት፣ ህዝቦችን አንድነት ማስጠበቅ፣ ዘላቂ ሰላምን በመፍጠር ትልቅ አቅም አለ። ስለዚህ ያንን ከማድረግ አንጻር ይህ ሽልማት ለእኔ ትልቅ ፋይዳም ትርጉምም አለው። ለሌሎቹ የኪነ ጥበብ ባለሙያዎች እንደዚህ አይነት ስሜት አለው ብዬ አምናለሁ። በብዙ ወጣቶችን ያሳተፈ ነው። በብዙ አርቶች ላይ ያለ ነው። በጣም ደስ ይላል። ኦዲየንስም ደግሞ እንደምትመለከቱ እኛን ጨምሮ ሁሉም ዘንጦ በጣም የተለያየ ባህሉን እያሳየ ነው የመጣው። በጣም የሚያምርና የሚደነቅ ነገር ነው። እንግዲህ ባለቤቱን ወይዘሮ ፋንቱንም በጣም አመስግን ፈልጋለሁ። የምሰራው ስራ ሀጪ እንዳልሞተ እያሳየችን ያለው ነገር ነው።
ባወርድ ብቻለም በፋውንዴሽኑም ብዙ ነገር እየሰራች ነውና እንደዚህ አይነት እንግዲህ ሙሉ ሰው ነው አጨይ ማለት እንግዲህ አጨይ ለዛሬ ደስ ብሎኛል አልሞተም በህይወት ኖሮ ደሞ በይ በጣም ደስ ይለኝ ነበር የሊስትሮ ማስተዋሻ የተሰኘ የመጽሐፍ ምረቃ እንዲሁ የዚህ ሳምንት ሌላኛው አካል ነው። በደራሲና ጋዜጠኛ ታምሩ ከፈለኝ የተደረሰው ይህ መጽሐፍ የተለያዩ የአንባቢያን እንዲሁም ጥሪ የተደረገላቸው እንግዶች በተገኙበት በዚህ ሳምንት ሊመረቅ ችሏል። ቦታው ድረስ ደግሞ ተገኝቶ ፕሮግራም ያዘጋጅልን አቢል እንዳቅሙ ነው። እሱን ተከታትለን እንመለሳለን። የሊስትሮ ማስተዋሻ ትናንት የራበኝን ሁሉ ዛሬ በላለሁ። ከአራት ኪሎ ሶጣ ከትርን ጉጭ የቀረብኝ የለም። አራት ኪሎ ለምግብ ነፍስ ውጪ ነፍስ ግቢ ያልኩትን ያህል እዚህ ደግሞ ተለምኜ ይበላለሁ። አንዴ የገብርኤል አንዴ የማርያም ዳቦ ያለሁበት ድረስ እየመጣልኝ ይበላለሁ። ከአራት ኪሎ ሶጣ ለምግብ ሲባል የገባሁበት እሽክርክሪት ይወጣው ያህል ተሰምቶኛል። የሊስትሮ ማስተዋሻ ከዩኒቨርሲቲ ከወጣው ማለትም 2009 ተመርቄ ከወጣው በኋላ 2010 ላይ የተለያዩ የልቦለድ ስራዎችን የልቦለድም የተለያዩ ጽሁፎችን ለጋዜጦች የመላክ ሙከራ አድርጌ ነበር ከዩኒቨርሲቲ እንደወጣውና የዛን ጊዜ ከምጽፍባቸው መጽሔቶች አንዱ ስነ ጽሁፍ ስራዎችን እንዳቀርብ ግብዣ አቀረበልኝ። የዛን ጊዜ በምን መልኩ ቢጻፍ ይሻላል ብዬ ሳወጣ ሳወርድ ብዙ ውሳኔዎች ነበሩ። በመሃል መጨረሻ የሊስትሮ ማስተዋሻ የሚለው መጽሐፍ ወይም ደግሞ የተከታታይ ታሪክ አንድ ሊስትሮ ላይ የሚያጠነጥን ተከታታይ ታሪክ ለመጻፍ ወሰንኩና የተወሰኑ ክፍሎችን ጽፌ ለመጽሔቱ ላኩለት ማለት ነው። የክፍሎቹ የተዋቀሩበት ሙሉ ሐሳብ የተደራጀው በዚህ አመት ነው ማለት ነው። ዋናው ገጸ ባህሪ ንጉሱ ይበልጣል ይባላል እና ይሄ ገጸ ባህሪ ሙሉ ለሙሉ ልቦለድ ነው። የስም መመሳሰል፣ የስራ፣ የቦታ ያንዳንድ ሁኔታዎች መመሳሰል ቢኖር እንኳን ከእውኑ ዓለም ጋር መመሳሰል ቢኖር እንኳን እንደዛ አይደለም። የተፈጠረው ሙሉ ለሙሉ ልቦለድ ነው። ልክ እንዳትረሳ እንደ ጓደኛ ምናምን የምትወራቸው ናቸው የተፈጠሩት ገጸ ባህሪዎች። በአጭር ገጽ ውስጥ ብዙ ነገር ለማካተት ጥረት አድርጌያለሁ። ያ የኔ ጥረት አንባቢ ጋር ሲደርስ ይሳካል አይሳካም ወይ የአንባቢው ፋይዳ ነው። አንዳንዱ አንባቢ ይሄንን መጽሐፍ ሊበልጠው ይችላል፣ ምንም አልተሳበትም ሊል ይችላል። አንዳንዱ አንባቢ ደግሞ በጣም ቆንጆ ነው ይሄንን አግኝቻለሁ ሊል ይችላል። ሌሎቹ አንባቢዎች ደግሞ ልከኛቸው ነው ይችላል ማለት ልክ በቃ ለነሱ ጥሩ መጽሐፍ ነው እና ሊል ይችላሉ። እና አሁንም ያው እየተነበበ ስለሆነ በሶሻል ሚዲያውም በምንም እየደረሰኝ ያለው ፊድባክ እንደዛ ነው። የጥሩ መጽሐፍ አልጻፍኩም ያሉ ሰዎች አሉ፣ እንዘን ደግሞ በጣም የወደዱት አሉና ጥሩ መጽሐፍ አልጻፍኩም ያሉኝን ወይም ደግሞ ጥሩ አይደለም ያሉኝን ለማናገር ሞክሬ ያለው። በዛው ምክንያት ደግሞ በጣም ብዙዎቹ በጣም ደስ ብሏቸው የወደዱት ንገናኝና ፈርምበት ያሉም ሰዎች አሉ። ሰው ይወጣል ይገባል ያልፋል ያገድማል ይወጣል ይወርዳል ይመጣል ይሄዳል። አራት ኪሎ የጥሞናም የብደትም ሰፈር ናት። ቦርሳን ግቶ መነጽር ሰክቶ ጨርቅ ሱሪና ሹራብ ለብሶ በዝግታ ወደ ዩኒቨርሲቲው የሚሄድ ታታሪ ባጠገቤ ያልፋል። ደሞ ሙሃይቷን መሸፈን ያቃተው ጅንስ ቁምጣ ለብሳ እየተፈለቀለቀች የምታልፈው ትመጣለች። በጣም ብዙ ሰዎች አግዘውኛል ማለት የመጨረሻው ሂደቱን የአርትዖት ስራውን ጓደኞቼ ታናሽቴ በደንብ አግዘውኛል እና አንድ የስነ ልቦና ባለሙያ አለ መጽሐፉን በስርዓት ሲመለከትልኝ የነበረው ጥሩ ወዳጄ ነው። አዲስ አበባ ዩኒቨርሲቲ ያስተምራል፣ አትክልት ዳኘው ይባላል። እሱ በደንብ አግዘውኛል። ደራሲ ይፍቱ ስራ ምትኩ በሚገባ አግዛኛለች። ፋይናንሻል የሆነውን ጉዳይ የተወሰነውን ጉዳይ ደግሞ ቤተልሔም ኃይለማርያም የምትባል ከሀገር ውጭ ያለች ጥሩ ወዳጄ ነች። አሁን በቼክ ሪፐብሊክ እዛ ነው የምትኖረው። እሷ የተወሰነውን አግዛኛለች። የአርትዖት ስራው ላይ የተሳተፉ ሰዎች ግን ብዙ ናቸው።
በጣም ቆንጆ ድባብ እንደነበረው ነው ላይ ፊል ያደረኩት። በዛ ጋጣሚ የዩኒቨርሲቲ ጓደኞቼ የስራ ባልደረቦቼ በማህበራዊ ድረገጹ ላይ የምንተዋወቅ ሰዎች በዛ በተጨማሪ ደግሞ መጽሔትና ጋዜጣ ላይ ጽፍ በነበረበት ጊዜ አልፋልፎ ጽሁፎችን ላይ በነበረበት እዛ ላይ የሚያቆኝ ሰዎች በሙሉ አሁን አይተው የማስታወቂያውን በዛ ተነግሮት ነበር የመጡበት ድባብ ነበረ። ምርቃቱ አሁን እንትን ጀምሯል። አንድ ቦታ ብቻ አይመረቅም። ባህር ዳር ዩኒቨርሲቲ የተማርኩበት ዩኒቨርሲቲ ነው። ከዛ ነው መጽሔት ላይ መጻፍ የጀመርኩት። ናይል ጋዜጣ ላይ ባህር ዳር ዩኒቨርሲቲ ድጋሚ ያስመርቀዋለሁ ብሎኛል። የአልሙኒ ቡድን አላቸው፣ የቀድሞ ተማሪዎች የሚያሰባስቡበት ቡድን አላቸው እና እነሱ የውይይትና የምርቃት ፕሮግራም እንደሚያዘጋጁ ነግረውኛል። እዛ እንዳስመርቅ ጥያቄ እየቀረበ ነው። የተወሰነ ፕሮሰስ እያደረግን ነው። ተወልጄ ያደግኩበት መሀል ሜዳ መንዝ መሀል ሜዳ አካባቢ፣ እዛም ዜና መጽሐፉን እያሉ ነው እንግዲህ የምርቃት ፕሮሰሱ ይቀጥላል ማለት ነው። ማለት በየአካባቢው ያው ተደራሽ ለማድረግ እንደዛ ይደረጋል። ቀጥለናል ተመልካቾቻችን፣ ወደ ሌላኛው ጉዳያችን እናልፋለን። ባሳለፍነው እሮብ በመላ እስልምና እምነት ተከታዩ ዘንድ በደማቅ ሁኔታ የተከበረውን የኢድ አልአድሃ በዓል ተከትሎ አልጀዚራ ያወጣው መረጃ የእኛንም አይነ ስቦት ወደ እናንተ ልናደርሰው ወደናል። የፓኪስታኑ ተማሪ ኡስማን አርሻድ ለሀጂ ጉዞ 4000 ኪሎ ሜትር በእግሩ በመጓዝ ሳውዲ አረቢያ መካ መግባት ችሏል። አቅሙ ያለው ሙስሊም በህይወት ዘመኑ ቢያንስ አንድ ጊዜ ለማሳካት የሚመኘውን የሀጂ ጉዞ ኡስማን አርሻድ በእግሩ በመጓዝ ነው እውን ያደረገው። ጉዞውን የጀመረው ከትውልድ ከተማው የፓኪስታኗ ኦካራ ሲሆን ጉዞው 6 ወራትን እንደወሰደበትም ነው የተናገረው። ቅዱሱን የሃይማኖታዊ ጉዞ የፈጸመው ኡስማን በጉዞው መጥፎ የሆነ አየር ሁኔታና የእግር መቁሰል እንዳጋጠመው እንዲሁ ገልጿል። በሙስሊሙ ማህበረሰብ ዘንድ ትልቅ ስፍራ ያለው የሀጅ ኡምራን ጉዞ በፈጣሪ እርዳታና በይቻላል መንፈስ እውን ማድረጉን ለብዙዎች መደነቅን ፈጥሯል። ቀጣዩ ጉዳያችን ደግሞ ወደ ፒያኒስት ግርማ ይፍራሸዋ ይወስደናል። በዚሁ በያዝነው ሳምንት ግርማ ይፍራሸዋ በድንቅ የፒያኖ አጫዋቱ የምናውቀው ፒያኒስት ግርማ ይፍራሸዋ በዚህ ሳምንት የሙዚቃ ኖታዎችን ለብሔራዊ ቤተ መዘክርና ቤተ መጻሕፍት አስረክቧል። በመጽሐፍ ብቻ የተለመደው ይህ ተግባር በዚህ መልኩ መጀመሩ የሙዚቃ ታሪካችንን ለመቀየር ይረዳል ሲባል ነው የተነገረው። በሌላ በኩል ደግሞ ፒያኒስት ግርማ በቤተ መዘክር ህንፃ 13ኛ ፎቅ ላይ የሚገኘው ህንፃ የሙዚቃ ስራውን እንዲያቀርብበትና ስልጠና እንዲሰጥበትም እንዲሁ ተሰጥቶታል። ሀገራችን ኢትዮጵያ በርካታ ጣፋጭ ባህላዊ ምግቦች እንዳሏት ይታወቃል። በያዝነው ሳምንት ግን ወደ ስልጤ አካባቢ የሚታወቀው ባህላዊ ምግብ አተካኖ የተሰኘው እንዲሁ በአፍሪካ ድንቃ ድንቅ መዝገብት ላይ መስፈር ችሏል። ይህ ምግብ 8 ሴንቲሜትር ርዝመት ያለውና 10 ሴንቲሜትር ጥልቀት እንዳለው ነው የተገለጸው። ባህላዊ ምግቡ በርዝመቱና በልዩ ጣዕሙ ነው በአፍሪካ ድንቃ ድንቅ መዝገብ ሊመዘገብ የቻለው። የባለቤትነትና የእውቅና ምስክር ወረቀት የስልጤ ዞን አስተዳደር አቶ አሊ ከድር ተረክበዋል። አተካኖ በተለያዩ አካባቢዎች በሚገኙ ምግብ ቤቶች የምግብ ዝርዝር ውስጥ እንዲካተት በትጋት መስራት እንደሚያስፈልግም አያይዘው ገልጸዋል። ወደ መጽሐፍ አውደሪ ስንጓዝ ደግሞ እግረ መንገድ የመጽሐፍ አውደሪን እናገኛለን። ለ12ኛ ጊዜ የተካሄደው ይህ አውደሪ የጠፉ መጽሐፍትን በመፈለግና የተጎዱትን ደግሞ በመጠገን ነው ይህ አውደሪ ሊከፈት የቻለው። የመጽሐፍ አውደሪው በኤልያስ ገብረ ማርያም የተዘጋጀ ሲሆን ከዚህ ቀደም አሮጌ መጽሐፍት ሽያጭ የሚተዳደሩ ግለሰቦችም ተሳትፈውበታል። የመጽሐፍ ሽያጩ ዛሬ ማምሻውን የሚጠቃለል ነው የሚሆነው። ይህንን ፕሮግራም ተመልክቶ በሚቀጥለው ሳምንት ሰፋ አድርገን የምናስቃኛችሁ ይሆናል።
ሳይነበብ እንዴት ይኖራል? በተለይ ስለላለው በታዳቅ ብቻ ሳይነበብ እንዴት ይኖራል? እዚህ አትሞስፌር ያለው ሰው በሙሉ እንደዚህ ነው ታቋም ያለው። የመጻፍ አትሞስፌር ሊኖር ይገባል። መጻፍን ፈልገን የሆነ ቦታ ልንሄድ ይገባል። ያ አክሲዮንም ይሁን ምንም ይሁን ብቻ ግን ይሄንን ያስተባብሩና ይደረግ። እንኳን እኔ አይደለም ዝም ብሎ ተራ መጻፍ መጠጋን ስንት መወያየት ተሳላል፣ በመጻፍ ዙሪያ መገናኘት ተሳላል። እነዚህ የጠፉ መጻሕፍት ታሪክ ናቸው። ታሪክ አይጠፋም። እነዚህም ታሪካችንን ይዘው የቆዩ ናቸው። ትውልዱ እንዲያነባቸው ሁኔታዎቹን ማመቻቸት ነው። ትላንት አያቶቻችን፣ ቅድመ አያቶቻችን እዚህ ለመድረስ በምን መንገድ ተጉዘን መጣን? የሀገሪቱም ሆነ የዓለም የአፍሪካ አጠቃላይ ጸሐፍት በየትኛው መንገድ ተጉዘው ነው እዚህ የደረሱት የሚሉትን ለማግኘት ቆይት ያሉ መጽሐፍቶችን እናነባለን። እነዚህን አንብበን ደግሞ ከመጣንባቸው ለነገ ተስፋ እንሰንቃለን ማለት ነው። ዛሬን ጨምሮ ለሶስት ተከታታይ ቀናት ሲካሄድ የቆየው መሰረቱን ዲጂታል አርት ላይ ያደረገ አውደሪ በሂልተን ሆቴል እየተካሄደ ይገኝ ነበረ። ቦታው ድረስ ተገኝታ ደግሞ ፕሮግራም ያዘጋጀችልን ባልደረባችን ለምለም ዮሐንስ ነች። እኔ ኮዲ ሰናበታለሁኝ። መልካም ቀን።